የልብ ወግ ላይ የልብ የልባችን ልናወጋችሁ። ይሄኛውን ቦታ ከልጅነት የመኘው ነበር። አላመንኩም በቃ። የመቤት ጻበል ነበር። ግንባሬ ምናም ስትወድቂ እኔ ገባሁ። ልቀልድ አልችልም። አንተ ቴሌቪዥን ላይ የምትታየው ሰው አይደለ? ደም ይፈሰኛል ምናምና እየገለጠ እያነበበ ቀና ብሎ አላየኝም። እኔ ስለማልኳኳል ነው። ስንት ዓመትሽ ነበር? ወይኔ በጣም ነው ግጥም መጻፍም ወደው። ለምንድን ነው እንደዚያ የጨነቅሽ? እና አንቺ ነሽ ሰራዊት የምትይኝ? ጋይ ሰራዊት በይኝ። እሺ እና ምንድን ነው እየተገናኝታችሁ ነው ብትለኝ? ሚኒ ዲቪውን ይዘውና ውሃ ውስጥ ነው የምከተው ምናምን። ሰባት ባል አግብታለች። ለጀግና በጣም ብዙ ድል እሰጣለሁ ይኑር እንጂ። ፎቶ ባለመነሳቴ በጣም ነው የሚቆጨኝ። በጣም ነበር ሞድሻለ ፊቱ ላይ። አሁን ግን በጣም ነው የጠላሁሽ። ለውዱን አጠፋውና እሺ እሺ ይቅርታ ብሎ ልጁ ንግስት እኮ ወልዳ ያንቻት አድገሽ ይሏል። ሳታስብ ይወጣል። ሌላ ዓለም ነው የወንዶች። ነግሬሽ አላውቅም መሰለኝ። እንዴት ብዬ ድግ እንደምል አላውቀው። ዊኒ ደረቅ ነሽ። እኔ ጾም ነው ብያታለሁ። ሼህ ሁሴን ጅብሪል ግን የመጀመሪያውን እትም ለካ ልምድ ያስፈልጋል። ስም አይደለ ወይ ፍቅሬ? በጣም ብዙ ጊዜ በዚህ ልክ ነው የምወደው ብዬ የማስቀምጥበት ልክ የለኝም። እግዚአብሔር ነው የምልሽ። ምን ተርፍ አልመሰለኝም ነበረ። ለትዝታ ራሱ አያመችም። በጣም ደስ ይለኛል። በልጅነትሽ በዚህም በዚህም ከፊትም ይዘዋል ከኋላም ይዘዋልና ይቀጥላል። በስፒድ ይውላል። አቋለው እንዴት ደስ እንደሚለኝ። ማርያም በማርያም ደው የማርያም ቀን ነበርና በሰማይ ሆነው ፈገግ ብለው እንደሚያዩኝ አቋለው። ግን እንዳለ እንዲዘጉብንና እንዴት እንደወረደ አቋለው። አሁን ስሜት ይችላል። አርቲስት ወይም ቲያትረኛ ለመሆን ማሰብ አልነበረብኝ። አናድጅሽ አቋለው። ድርብ ድምጽ ነው፣ የህሊና ድርብ ድምጽ ነው። በደምሽ ታትሜ አልገፋ ልገፋ፣ ፍቅር ነው ወዳዬ ለብርሃንሽ ልጥፋ። ከወደደሽ እንጂ ከጠላሽ አላብር፣ እኔ አይታየኝም ከአንቺ የሚበልጥ ፍቅር። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እኔ ባዩሽ ከበደ ነኝ። ዛሬ የልብ ወግ ላይ የልብ የልባችን ልናወጋችሁ ከፍቅርዬ ጋር እዚህ ተገኝተናል። እናንተም የልባችን እንድትሰሙ ጋብዘናችኋል። እንዴት ነሽ ፍቅርዬ? አለሁልሽ። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ዛሬ አላረፈድኩም። ዛሬ አላረፈድሽም? ዛሬ እሺ አላረፈድሽም። ሁሌ ጊዜ ታረፍጃለሽ። ቅርቡ ሆኜ ሁሌ አንቺ የምትቀድሚስ ነገር እንኳ ሁሌ ስለምታረፍጂ የዛሬው ምንም አይቆጠርልሽም። እኔም አላርፍጃለሁ ላይ አይ አንቺ ሁሌ በጊዜ ነው የምትደርሱ። እንዴት ነሽ? አለሁልሽ። እንዴት ነሽ ፍቅርዬ? አለሁልሽ። እንዴት ነበር መጀመሪያ የተዋወቅ ነው? እኔ በጣም ብዙ ጊዜ ስላወራሁ ይህን እስቲ ደግሞ አንቺ እንደውም ካረሳሽ። እንዴት ረሳል? መጀመሪያ የተዋወቅ ነው እንዴት ነበር? ቴዲ ለገሰ ለስራ ኢትዮጵያ መጥቶ ነበር። ከዛ ከገብሬ ጋር ሆኖ አንድ ቤት ነበሩና አንቺም አብረሻቸው ነበር። ተሼም ነበር፣ ሰይፉ ነበር። ተሼ ነበረ፣ ሰይፉ ነበረ። የዛን ጊዜ ነው የመጀመሪያ ጊዜ ተያየ ነው። የመጀመሪያ ጊዜ ተያየ ነው አንቺ ማለት ነው። እኔ አቀሻለሁ። እኔና አንቺ በአካል መንገድ ላይ ማይቼሽ አውቃለሁ። እኔ ማ ብዙ ጊዜ አዎ፣ እኔ በአካል ያወቅኩሽ የዛ ቀን ነው። እና ብዙ ሰዓት ቆየን፣ ብዙ ረጅም ሰዓት ነው የቆየ ነው። እና የልብ ጓደኛ ሙሳ ነው የመጀመሪያ ቀን የተያየን ቀን ብዙ የልብ ነገር አወራን። እና በመሀል ላይ ምናምን እየሳቀን እየተጫወትን ምናምን ነበር እና እንደውም አንድ ጥያቄ ጠየቅኩሽ። በጣም ያሳቅሽኝ ስለነበረ እና በጣም እንትንሽ የአርቲስት ባህሪ እንዴት ነው እንዳይሉኝ ዘና የማለት ፈታ የማለት ነገር ነበረብሽ። እና ለምንድን ነው እስካሁን እንደዚህ አይነት ስራ ውስጥ ያላየሁሽ አልኩሽ። ምክንያቱም ብዙ ጀርባ ላይም አይቼሽ አቅ ነበረ ስራ ላይም ባይሆን እና አይ በጣም ፈልግ ነበር ከልጅነት ጀምሮ በጣም ብዙ ሚዲያ ሚኒ ሚዲያዎች የክበብ የቲያትር ክበባት ምናምን ሰራ ነበር፣ ፈልግ ነበር። አሁን ግን በቃ ትቼዋለሁ እንደማይሆን ስለገባኝ ተስፋ ቆርጬ ማለት ነው። ሳልፈልግ ሳይሆን በቃ አይሆንም ብዬ አይሆንም ማለት እና ግን ኦልሬዲ ሰማሁሽ። ከዛ በኋላ ያው የራሳችንን ጨዋታ ቀጠል። የመጀመሪያ ትውቃችን እንደዛ ነበር በመተያየት ደረጃ። ከዛ ለሁለተኛ ጊዜ እንዴት ነበር የተያየ ነው? ቁም ነገረኝነትሽስ እንዴት? እንደዛ አወራንና ስልክም አልተቀያየርንም ተለያየን ማለት ነው። ከዛ ቢያንስ ከሁለት ወር ወይ ከሶስት ወር ምናምን በኋላ ፌስቡክ ላይ ጻፍሽልኝ። ኢቨን ፍሬንድም አልነበረም ፌስቡክ ላይ።
እና አስተዋወሽኝ እንደዚህ እንደዚህ ምናምን አልሽኝ እንዴው እንዴት ረሳሻለሁ ምናምን አልኩሽና ፊልም መስራት ምናምን ፈልጋለሁ ብለሽኝ ነበርና አንድ ተከታታይ ድራማ ልንሰራ ስለሆነ ፍቃደኛ ከሆንሽ ኦዲሽን እናርግሽ ምናምን አልሽኝ ከዛ መጣው ተፈተንኩኝ አለፍኩኝ አዎ ግን በዛው አንድ ጥያቄ ሳረሰው ምንድነው ትልቅ ድራማ ነው በጣም ሁሉም ፌመስ አርቲስቶች ነው የነበሩት በሰዓቱ ሁሉም ማለት ይችላል ከኔ በስተቀር አይ ቲንክ እኔ ነኝ ምናልባት የመጀመሪያ የሚሆነው ማድሪድ ይባል ነበር በጣም ብዙ እና የኳሷን እንኳን እናላቃትም እና እንዴት አመንሽብኝ ማለት ምንም ነገር ሰራይተሽኝ አጣቂም በቃ እርግጠኛ ሆኖ ያንን ትልቅ ካስት ለመስጠት በጣም ከባድ ነው ምንም አላየሽኝ ሜትን ቦታ ተሰራና በጣም ቻሌንጅ እንደነበረሽ ካለፈ በኋላ ነግሮኛል ገብሬ ባይ ዘው እኔኮ በቃ እርግጠኛ አልነበርኩም ባንቺ ከሰራሽ በኋላ ነው እንጂ የተማመንኩብሽ መጀመሪያ እርግጠኛ አልነበርኩም ግን እሷ በጣም ተማመነችብሽ አለኝና ስሰራ ሳታይኝ ካሁን በፊት በቃ መታቂኝ እዛ ቦታ ላይ ብቻ ነው እና እንዴት አመንሽብኝ እንዴት እንደምወጣው እንደምችለው እንዴት ገባሽ ሳታውቂኝ አው የዛን ጊዜ ኦዲሽን ኦዲሽን መተሽ ወሰጃልኩሽ ያው የኔ እና ገብሪያል ወላፈን ድራማ እንደጀምር ነበርና የዛን ያወራናቸው ነገሮች አስተዋወስኩኝና ሳወራሽ የምር ፍላጎትሽን የምር ብዙ ጊዜ አንዳንዴ ሰዎች ስራን እንፈልጋለን አሰሪን እንደዚህ አይነት ነገር ይመጣል ግን አንቺ ኢቭን አሰሪኝ የሚለው ነገር አይደለም ያልሽ እንዴ ተፈልግ ነበር እንደዚህ እንደዚህ ሰራ ነበር እና አሁን ግን እንደማይሆን ስለወቅቱ ቻለው ነው ያልሽው ግን በዛው ውስጥ ያንቺን ነገር አይቻለው ነው መስራት እንደምትጪ ፍላጎት ሁሉም ሰው ከፈለገና አላማ ካለው ለዛ ነገር መወጣት ይችላል ዋናው ነገር ፍላጎትና አላማ ነው ያንን ደግሞ አይቼብሻለሁ መጀመሪያ ስናወራ ደግሜም ፌስቡክ ላይ ጽፌ ልጠራሽ ይቻልኩትን ያ ነገር ውስጤ ስለቀረ ነው አወራረሽ እየሰጠሽው ነገር ሙያውን ከማክበር ነው የሚጀምረው መጀመሪያ እዚህ ሙያ ላይ ስገባ ሙያውን ከመፈለግ ከማክበር ነውና ያንን እኔ የምፈልጋቸው ነገሮች አይቼብሻለሁ ከዛ በኋላ ኦዲሽን ስታረጊ እሱ ደግሞ በራሱ አንግል ያየበት መንገድ ነበረ ግን አንደኛ መጀመሪያ ቀን ነው ፍራሃቶች ምናምን ሊኖሩ ይችላሉ ግን ለምን እንደሆነ አላቅም ልቤ ሙሉ ነበር ምናልባት እግዚአብሔር ላንድ ሰው የሆነ ነገር መስጠት ሲፈልግ መንገድ ያደርግሽና ያንቺ ልብ ሙሉ ያደርጋል ለዛም ሊሆን ይችላል ድልድይ ያደርግሻል አዎ ለዛም ሊሆን ይችላል ግን ልቤ ሙሉ ነበር እንደሚታወቀው እንደታየው በጣም በብቃት ነው ተወጣሽ ወላፈላይ ኢቭን ካስቷ ከሚገባት በላይ መጀመሪያ ከታሰበው ከሚገባት በላይ ነው ደራሲው በጣም የሚወዳት ካራክተር ነበርሽ በደንብም ነበር የምትጫወቺው እንደ አዲስ አልነበረም ፐርፎርማንስ ታደርጊ ነበርውና በጣም ቆንጆ አርገሽ ነው የሰራሽ በዚህ አጋጣሚ ነገርሽ አቃል አው ምንድነው አሪፍ አርጌ መስራቴ ያው ሌላም ሰው ሊለኝ ይችላል ግን እኔ ደግሞ እንዴት ላስረዳሽ ወላፈንን እንዴት እንደማስረዳሽ አላቅም ይሄ ህልሜ ጋ ወይ የምፈልገው ቦታ ጋ አሁን ትልቅ ቦታ ደርሻለሁ ለማለት ፈልጌ አይደለም ግን እኛውን ቦታ ከልጅነት የመኘው ነበር እፈልግ ነበር ይሄ መተወንን በቃ ይሄ ትወናል አይደለ ያንን ነገር እፈልግ ነበር ሞክሬ ሞክሬ ግን አልሆነም እና ተስፋ ይቆረጥኩበት ሰዓት ላይ ነው እኔና አንቺ የተዋወቅነውና ይገርመኛል አንዳንዴ እግዚአብሔር ስራና ወላ ፈለኔ የሆነ ሲያልቅ ያለቀ ጊዜ ያው ማለቅ ግድ ነው የሆነ ፋሚሊሽን የሆነ ያጣሽ ነገር ያለን በጣም ክሎዝ ነበርን ኢቭን ከዛ በኋላ ቤት የዛኔ እኔና አንቺ ቤስት ፍሬንድ አልነበርንም ጓደኛም አልነበርንም እንደ ስራ ነው ያወራ ነው እና ደግሞ እንደ ስራ ነበር የምታናግሪኝ ኢቭን ቀን በሰላም እንደ ስራ ነገር እንዴት ቀን በሰላም አብረን ውለን ምናምን መሳበልተን ምናምን ወይ ማታ ፍቅሪዬ ነገ ቀረጻቲን በቃ ትረሽዋለሽ ቀን ያሳለፍነው ረስሽ አይ በዚህ ሰዓት ተገኝ ነው የምትይውና ሌላ ካራክተር እንደዚህ አንደውን አለ መሰለኝ አላቀው ስራ ላይ ስራ በቃ አዎ ስራ ሲሆን እንት እንደዛም ሌላም ሰው እንደዚህ ብሎኝ ያቀን እንት አንድ አጋጣሚ አንድ ስራ እየሰራን ዳይሬክት ያደረኩኝ ነበርና እንዴ እንደዚህ አይነት ሲሆን ተቁፊቴ ተቀጣቆጣው ይሆን አላቀም ብቻ ተቀየርኩኝ መሰለኝና እንዴ እንደዚህ ነሽ እንዴ ስስቅ በጣም ስለምስቅ ምናምን እና አላቀውም እኔ አዎ ትዝልሻል የቤዛ የኔ ካራክተር እርጉዝ ሆና ከሲስጋ የሚገፈትረኝ ፓርት አሁን እንግዲህ እንደ ስራ እንደነገርኩሽ ነሽ ስራ ላይ
በቃ ጓደኝነት ምንም የለምና የዛን ቀን አንቺ ነበርሽ ዳይሬክት የምታረጊውና ዳይሬክት ያደረክሽ ነው አስረዳሽን ምንድነው ሲኑ ገፍትሮ ይጥለኛል እርጉዝ ነች ካራክተሯ እርጉዝ ነች እርጉዝ ነኝ ገፍትሮ ጣለኝ ከዛ በኋላ ለኦዴንስ ልጁ እንደወረደ ነው ደም ይፈሰኛል ምናምንና ታቂዋል ስክሪፕቱን ዳይሬክተሩ ማንቺ ነሽ የዛን ቀንና ገፈተረኝ ምንድን ያረክሽ የዛን ጊዜ ያ ወላፈን ፓርት ላይ በጣም ረጅሙን ፓርት እንትኑን ዳይሬክተር አረግ ሙሉ ድራማው ላይ ዳይሬክተር አልነበርኩም በጣም ትንሽ የፓርት በጣም በክፍል ደረጃ በቆጥረው ሜቢ 4-5 ክፍል ላይ ነው የቆምኩትኝ እና ያ ሙሉ ፓርቱን ገብሬ ነበረ ዳይሬክተር የሚያረጋው ዳይሬክቲንግ በጣም ከባድ ስራ ነው ከጀርባ ስለሆነ ሞያው ብዙ ሰው አያውቀው ፊት ለፊትኛ ስለምንመጣ እና በጣም ከባድ ስራ ነው የወላፈን የጀርባ አጥንት ኤቭሪቲንግ የፊልም አምላኩ ዳይሬክተሩ ነው እንደሚባለው የወላፈን አምላኩ ገብሬ ነበረ ግን ትንሽዬ ፓርት ላይ የሱን ክሬዲት እንዳልወስድ ነው ዳይሬክተሩ እኔ እኮ ነው አርቲስት እንደሆነ ያደረገኝ በዚህ አጋጣሚ ቅርታ ስላቋረጥኩሽና ምንድነው ሰርቶ ማያቀን ሰው እችላለሁ የሚለውን ነገር እንደምችል አስባለሁ እንጂ እርግጠኛ አልነበርኩም ለምን ፕሮፌሽናል የሆነ ወይ ፊልም ሰርቻ አላቀም ወይ ድራማ ሰርቻ አላቀም እንደነው ሚኒ ሚዲያና የከባባት ነው ሰርቼ የማቀውና እንደምችል አርጎ የቀረጸኝ ገብሬ ነው በዚያ አጋጣሚ እውነት ውለታው አለብኝ በጣምና ይቅርታስ ላቋረጥኩሽ ፍቅሬለምና የዛን ጊዜ ትንሽ ፓርት ላይ ዳይሬክተር አግነብና አንደኛው ያንቺ እርጉዝ ሆነሽ ቀደም ያነሳሽው ሲን ነበርና ከካሜራ ጀርባ ሆኜ ታስታውሽ እንደሆነ እያየው ነው ፍሬሞቹ እና ምናምን አንግሉና ቆማቹ እየሰራቹ ነውና ከዛ እርጉዝ ነሽ የሆነ ሰዓት ላይ ሲስ ግፍትር አረጋሽ ማለትና ስትወድቂ እኔ ገባሁ አቋረጥኩትኝ በቃ ረሳሁትኝ የተቀረጸኩ ነውና አልመጣልኝም በቃ በሰዓቱ ይወጣል ይሄን አንቺነትሽ የምር እርጉዝ ሆነሽ አንቺን የገፋሽ ምናምን ነው መሰለኝና ተቋረጠና በጣም አሪፍ የሰራሽ ተናደድኩላ እንዴ ምን ሆነሽ ነው ፍቅሪ ምናምን አዎ ሲስም ተናደደ ካሜራማኖቹ ራስ ተናደዱ ምንድነው ምናምን ነገር እና የረሳሽው ስራሙን ረሳው እና እርጉዝነትሽ እና አንቺነትሽ መጥቶብኝ አንዳንዴ ጓደኝነት ከስራ ጋር ሲቀላቀል ለዛ እኮ ነው የዛን ቀን እንደዛ ተሳሳትሽ እንጂ አንቺ ስራ ላይ ስራ ነው ጓደኝነት ላይ ጓደኝነት ነው በቃና አንዳንዴ ማታወጫቸው ሴንሲቲቭ ነገር ስራ ነው ቢሆን አሁን ሜቢ ሳወራ ስለቀረጻ ወይ የሆነ ሰው ሲያረፍድ ምናምን ማወራበት ቶት ያው ግን ይሄ አክሲደንታሊ ከስሜት ከመንፈስ ጋር ምናምን የሚገናኝ ነገሮች ናቸውና ሜቢ በዛ ሰዓት ላይ የመጣብኝ ነገር እሱ ነው በዛ ይሆናል የውላፈንትታ አንቱ ይሄ ነው ደግነቱን ያርፍጃላቅ በጣም የሚገርመኝ ነገር ስራ ላይ አሁን ኖርማሊ ቀጠሮ ላይ በጣም ታረፍጃለሽ ሁሌ ዛሬ እና ግን በጣም የሚገርመኝ ነገር ስራ ላይ ኢቭን በጣም ረጅም ጊዜ የቆዩ ሰዎች እንኳን ማያደርጉትን ነገር ማለት በብዛት ማያደርጉትን ነገር በሰዓትሽ መገኘት ብዙ ነገር ጥንቅቅ ብሎ መምጣት የፕሮዲሰሩ ፔን ይገባሻል የፕሮዲሰር ህመም እና አንዳንዴ ፕሮዲሰር ሆና የምታውቂ ሁሉ እስኪመስል ድረስ ማለት ነው ፕሮዲሰር ስትሆኝ አለው ሌላ ፔን በተለይ በእኛ ሀገር ላይ ፕሮዲሰር ስትሆኝ ስትሰሪ የምትሆኛቸው ነገሮች ብዙ ፔን አለው እና ልክ ያንን ምንድን ነው የሚሸፍንልሽ የአክተር አብሮሽ የሚሰሩት ሰዎች የክሩ የአክተሮች ጥሩነት ህብረት የእኛ ስራ ተደጋግፎ ነው የሚሰራው እና አንቺ ልክ እንደዛ ነበርሽ በቃ በመጀመሪያሽ ከዛ በኋላ ብዙ ፊልሞች ሰርተሻል ግን የዛን ጊዜ በጣም በቃ ስራውን ከአሁን በፊት በደንብ ሰርተሽው የምታውቂ እስኪመስለኝ ድረስ እና ብዬሽ አውቃለሁ የፕሮዲሰር ህመም እስከሚገባሽ ድረስ ነው በሰዓትሽ የምትገኙ ነገሮች ላይ ጥንቅቅ የምትዩ እና በጣም ነው የሚገርመኝና በጣም ነው የማደንቅሽ በዚህ ነገር አመሰግናለሁ ፍቅዬ ግን ምን ስራውን ስትወጂው ፈልገሽው የተሰጠሽ ነገር ሲሆን ጸልየሽበት የተሰጠሽ ነገር ሲሆን ማባከን አትፈልጊም እግዚአብሔርን ማሳዘን ነው የሚመስለኝ ለምን ሙያውን እፈልግ ነበር እዛች ቦታ ላይ መቆም እፈልግ ነበረ እና ልቀልድ አልችልም አሁን እናንተን ለማስደሰት አንደኛ ለምን ይክፋችሁ ደስ ብሎን ሁላችንም ሰላም ሆነን ብንሰራ ባላበሳጫችሁ አሪፍ ነው ግን ከዛም በላይ ግን እኔ ማስበው በቃ ግዴታ ነው ይሄ እንዲ በቃ ራሱ ውስጤ እንደዛ ነው የሚለኝ ያው ጸልዬ ወይም ፈልጌ የገባውበት ሙያ ሲሆን ለምን ቀልዳለሁ እንጃ እንደዛ ነው የማስበው አዋይ በደንብ ገብቶሽና በደንብ ተረርተሽ ነበር መስሪውና በጣም ይገርመኝ ነበር በጣም አደንቅሽ ነበር በርግጥ ወላፈል ላይ ሁሉም ተዋናዮች በጣም እስኪገርመኝ ድረስ ልክ እንደራሳቸው አስበው እንደራሳቸው ተጨንቀው
ሁሉም የወላፈን ተዋናያን በቃ ፕሮዲውሰሮች ባያቸው ነበር እና በጣም የሚገርም ነገር ነበር። ሁሉንም በዚህ አጋጣሚ ማመስገን ፈልጋለሁ። ግን ያንቺ ለየት የሚያደርገኝ ገና መጀመሪያ ስለነበረ እንዴት ተረድተው ነው ብያስብ ነበር። ለዛ ነው መጀመሪያ ስትቀረጪ ምን ነበር ስሜቱ? አሁን መጀመሪያውን ፊሊንግን አውቃለሁና ላንቺ በጣም ረጅም አመት ስትፈልጊ የነበረ ነገር ነው። በጣም ብዙ ጊዜ ኢቭን ስትፈልጊ የነበረ ነገር ከመሆኑ ሌላ ተስፋ ይቆርጥሽበት ነገር ነው። ይሄ በቃ አይሆንም በቃ ብለሽ የተውሽው ነገር ነው። እና ያ ነገር ልክ የመጀመሪያ ቀን ካሜራ ፊት ስትቀርቢ ህልምሽን እየተጠጋሽ ነው ማለት ነው። የመጀመሪያ ቀን ቀረጻ ምንድን ነው የተሰማሽ? ምን አስብሽ? ምን አደረግሽ? የመጀመሪያ ቀረጻ ቀን ማለት ነው ትዝ ካለሽ በጣም ብዙ ጊዜ ነው የደወልሽ እና ግራ ገብቶኛል። ልክ ፈርቼ ነበር በጣም ያው እንዴት ብዬ እንደሄድኩኝ ነግሬሽ አውቃለሁ ካረሳሽ ፈርቼ የመጀመሪያ እና በራሴ እርግጠኛ አልነበርኩም። እችላለሁ እላለሁ እንጂ ቅድም እንዳልኩሽ ራሴን ስክሪን ላይ ምናምን አይቼው አላውቅም። እና የመጀመሪያ ቀረጻ ከሄለን በድሉ ጋር ነው። ሄሉ በጣም ፌመስ ነች፣ እኔ ደግሞ የመጀመሪያ ነው። በጣም ፈርቼ ነበር እና ምን አደረግኩ ይመስለሽ? የገጻድቃን ያመጣሁት የመቤት ጸበል ነበር። ግንባሪ ምናምን እንዳልፈራ አድርጊኝ መቤቴ፣ በቃ ሞገሱኝ፣ ግርማ ሞገሱኝ ብዬ ፈርቼ ማለት ነው። እንደዛ በጸበል ነው የመጣሁት። ግን ሄሉ በጣም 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 ነው ማመሰግናት በዚህ አጋጣሚ፣ ምክንያቱም በደንብ የመጀመሪያ እንደሆነ ገብቷታል። በቃ እንዳልፈራ ነው ያደረገችኝ። እንዳል በቃ ምንም ምንም የሚያስፈራ ነገር የለም። እንዲሁም የምንተዋወቅ ይመስል ነበር ኢቨን እሷ ስታስረዳኝ የመጀመሪያ ቀን እና ከዛ ግን የሚያስቀው ነገር ጨርሼ ስልኬን ሳይ ማአት ጊዜ ደውለሻል እና ደንግጫለሁ። ከዛ ወይዬ ምናምን ስልሽ እንዴት ነበር በጣም ነው የጨነቀሽ ከኔ በላይ እና ለምንድን ነው እንደዚያ የጨነቅሽ? ያው የተጨነኩት ያው የመጀመሪያ ቀረጻሽ ነው እንዳልሽው፣ ካስቷ ሰፊ ካስት ነበረ ኦዲሽን ላይ ከዛ በፊት ያው ከዛ በኋላ ሪሄርሳል ነገር ከገብሬ ጋር አድርጋችኋል። ግን ኦዲሽን ላይ የተወሰኑ ነገሮች ነበሩት። የመጀመሪያ ቀን ቀረጻ ይብን እንደዛ የምትሰሪው እስካይመስል ድረስ ነው ጭንቀቱ ነበረ ውስጤ። ትወጣዋለች እንደምትወጪ አምኖ አለብኝ፣ ግን ስቲል ማማይ መስማት ፈልጊያለሁ ማየት ፈልጊያለሁ። እና ለዛ ይሆናል ተመልሶልኛል። እስቲ ከወላፈን እንውጣ ፍቅርዬ። ወላፈን ላይ ቆየናል። በጣም ረጅም ነው አያልቅም፣ ግን ያው አያልቅም። በጣም ብዙ የምናወራው ነገርም አለን፣ ገጠመኝም አለን። ሻይ እየጠጣን እስኪ ሻይ እንጠጣ። ስኳር ስንት ላድርግልሽ? ስድስት የራስሽ አንድ እኔ አንድ ስምንት አረተ አረተ ስማ አስርም ቢሆን ደስ ይለኛል። እኔ የምልሽ ወይ እንዴት ነው አንቺ የጀመርሽው? እንዴት ነው ወደ ሙያው የገባሽው? ወደዚህ ስራ ስገባ? አዎ በጣም ረጅም ታሪክ። ለዛ እኮ ነው ሻይ እየጠጣሁ ነው የምነግርሽ። ይሄ በጣም ሴንሲቲቭ ፓርቲ ነው። እየጠጣሽ ፍቅር ግን ወደዚህ ሙያ ስገባ በጣም ነበር ሙያውን የምወደው እና በጣም በልጅነት ስድስተኛ ክፍል ሆኜ ነው ማሰብ የጀመርኩት፣ ግጥም መጽሐፍ ጽሁፍ መጽሐፍ የጀመርኩት እና ልክ እያደግኩኝ ስመጣ ደግሞ በጣም በቃ ወደዚህ ሙያ መግባት እንደ ሱስ ነበር። ምን እንደማስቡ ላላቀው በቃ ይሄ የሚገፋሽ ነገር አለ ከውስጥሽ። ምን አይነት አሁን ስሜቱን ራሱ ነገር ብት ይሄ ነው ብዬ የምገልጸው ስሜት አይደለም። በጣም ከባድ ስሜት ነበር እና የመጀመሪያውን እንደ ጽሁፍ ደረጃ የጻፍኩት ራጉኤል ትምህርት ቤት ነው የተማርኩትኝ። ራጉኤል ትምህርት ቤት ያሳደጉኝ መጋቤ ሃይማኖት አባ መሸ በከንቱ ሐዋርያ ይባላሉ። በጣም በኢትዮጵያ ኦርቶዶክስ እምነት ተከታዮች በተለይ ከመሞታቸው በፊት ረጅም ጊዜ ትልልቅ ሰዎች በእኛ ጀኔሬሽን ስላልነበሩ አሁን ካለፉ 14 ዓመት ሆኗቸዋል። በጣም የሚታወቁ አባት ነበሩ። እሳቸው ናቸው ያሳደጉኝ እና የመጀመሪያው ጽሁፌን የጻፍኩት የእሳቸውን የህይወት ታሪክ ጽሁፍ አይደለም፣ በእርግጥ የህይወት ታሪክ ነው። የእሳቸውን የህይወት ታሪክ በመጽሐፍ መልክ 70 ፔጅ አካባቢ ነበር። እሱም ማዘጋጀት ነበረ። በጣም ወዳቸው ስለነበረ ሲያልፉ የሆነ ነገር በጣም ብዙ ታሪክ አላቸው እሳቸው በወቅቱ ለደብረ ኃይል ቅዱስ ራጌ ቤተክርስቲያን መጽሔት የሰጡት ኢንተርቪው ነበረ። እሱ በጣም ሰፊውን ፓርቲ ያዘው እሱ ነው፣ ከራሳቸው አንደበት የወጣ ስለሆነ። ከዛ ውጭ ስለሳቸው በጣም ብዙ የሚመሰክሩ ሰዎች ነበሩ።
እሱን አንድ ላይ አድርጌ ምንድነው ያረኩትኝ ማዘጋጀት ነው ድርሰትም ስላል ነበር አይዛን 16 አመት ነበር አሁን ላይ ወኔ ሳስበው እሱ መጻፍ ላይ እንዲህ ቢሆን እንዲህ ባይሆን የምላቸው በጣም ብዙ ነገሮች አሉ አንደኛ የእምነት የሃይማኖት ነገር ነው ልጅ ያል ልጅ ነኝ በልጅነት አስተሳሰቤ በልጅነት አይምሮዬ የጻፍኩት ነው ስቲል እንደዛም ሆኖ የህይወት ታሪክ ስለሆነ በተሻለ መንገድ መሰራት ይችል ነበር ግን ያው ፍላጎቴ ስለነበረ በሰዓቱ የመጀመሪያ ለህዝብ ላይ ያዘጋጀሁት ነገር የደረሰው የዛኔ ነው ከዛ በኋላ ግን ከ16 አመት በፊት ያን ነገር ከመዘጋጀቴ በፊት አንድ ሰው አገኘው አጋጣሚ በሙያው ላይ የነበረ ሰውና አስበይ ሄጂ ምናምን አይደለም ያገኘው በእኛ ሰፈር አስፋልት እየተሻገረ እኔ ዋክ ያረኩኝ አይዩትና ሳየው ቴሌቪዥን ላይ ማቀው ሰው ነው አንተ ቴሌቪዥን ላይ የምትታየው ሰው አይደለህ ምናምን አልኩት ከዛ አው ምናምን አለኝ ማለት ነው ወይኔ በጣም ነው ግጥም መጻፍም ወደው ምን ችግር የለም አግዝሻለሁ አረዳሻለሁ ምናምን ነገር አለኝ ስንት አመትሽ ነበር 15 አመት እና አላመንኩም በቃ በነግቶ እሱ ጋር ሄጄ ምናምን ግጥሞቼ ምናምን ነገር ይዤ አገኘሁት ከዛ anyway sound አልፏል ግን ደስ የሚል ነገር አልነበረም እና በጣም ተናድጄ ነበር ወደ ቤት የተመለስኩት በጣም ተናድጄ ከፍቶኛል ምናምንና ማታ 3 ሰዓት ላይ አዲስ አድማስ ጋዜጣ መሰለኝ ግን ከጋዜጣ ላይ ነው ወሰድኩት ጋዜጣ ላይ ስልክ ደወልኩኝ አዲስ ጋዜጣ ሄሎ ምናምን ስለ የሰራይ ፍቅሬ ስልክ ፈልጌ ነበር አንዳንዴ ይሄ ነው መንገድ ምን ይችላል እንደ ከመሬት ተነስተሽ ከመሬት ተነስተሽና አይሰጡም ብዙ ጊዜ ግን እግዚአብሔር ሲፈልግ መንገዶቹን እንትን ያደርግልሻልና ቀጥታን እየሰጠላ ምንሽ ነው አላለኝም ምንድነው አላለኝም ሰጠኝ ስልኩን ሶስት አለኝ እንደወልኩኝ እና የዛኔ አጋጣሚ ሰርሽ ሚዲያ ላይ ቀርቦ ፍላጎት ያላቸው ልጆች 40 40 እናግራለሁ እና እሰማቸዋለሁ ማግዛቸው ከሆነ አግዛቸዋለሁ ብሎ ነበርና ለዛ ነው የሰራይት ፍቅሬን ስልክ የፈለኩት ከዛ 3 ሰዓት ምናምን ይሆናል ከምሽቱ ደወልኩኝ ሰራይት ጋር ጤና ይስጥልኝ ነው ስለ ሰራይት አልኩት አው ምናምን ሚጡ ባላለውኝና ፊልም ምናምን ጽፋለሁ እንድታይልኝ ፈልጌ ነው አልኩት ከዛ አይ ቲንክ አወራሬ ልክ አይደለም መሰለኝና ስንት አመትሽ ነው አለኝ 15 አልኩት እና አንቺ ነሽ ሰራይት የምትይ ጋይ ሰራይት በይኝ አለኝ እሺ ጋይ ሰራይት በቃ አርብ ነኝ ምናምን አለኝ አርብ ሄድኩኝና ስሄድ አንድ ቪክቶሪያ ሚል የጻፍኩት ፊልም ነበረ በሰዓቱና ግማሹ ታይፕ ተደርጓል ግማሹ ደግሞ በእጅ ጽሁፌ ነው አልደረሰልኝም ሁሉ አልቻልኩምና ኢቭን ግማሹን ራሱ እንዴት እንዳጻፍኩት እኔ የማውቀውና ከዛ አልደረሰም ግን በቃ ማሳየት ስላለብኝ ይዤ ሄድኩኝ ከዛ ቢሮ ሄድኩኝ ጧት ነው ሄድኩት በደዋት በቃ ይሄ በቃ ሚነጋው ሁሉ ስካይ መስል ድረሳ ከዛ ሄድኩኝ ቁጭ አልኩ በጣም ብዙ ግዶች ነበሩት በጣም ቢዚ ነበረ ከዛ ሰዓት የደረሰ እኔ የምገባበት ሰዓት ገባሁኝ አናገረኝ ምናምን ከዛ ቁጭ አለ ተቀበለኝ ስክሪፕቴ እና በጣም የሚገርመኝ አሁን ሳውራሽ አይኔ ላይ አለና እንደዚህ ብሎ ለጠረጴዛ ላይ እየገለጠ እያነበበ ቀና ብሎ አላየኝም እንትኑ አልቆ በእጄ ጻፍኩት ጽሁፍ በእጄ ማለት እጅ ጽሁፍ ማንበብ ምን ያልከባድ ነው በእጄ ጻፍኩትን ጽሁፍ ሳይቀርና አጋጣሚ እንደውም ተንኳክቶ ምሳለውጣ ነው ስትለው ነው ጻፊው ቀና ያለው ራሱ ነው ይቻላል መስራት ትችያለሽ ብሎ ወረቀት ላይ ጽፎ ሰጠኝና ይገርመኛል አባባሉ ማለት ዲያሎጎቹ አሪፍ ናቸው ግን ከዚህ በለጥ አሪፍ ማረክ ትችያለሽ ለዮ የሆነ በጣም የሚጽፍ ሰው ከአሁን በፊት ልምዱ ያለው ሰው ስክሪፕቱን ያስገመገመ የሚሰጠው አስተያየት ነው የሰጠኝና የምር ይችላልው ማለት ነው ብዬ እንዳስብ አደረገኝ አሪፍ ናቸው ዲያሎጎቹ እንደዚህ ማረክ ትችያለሽ እንደዚህ መሆን ይችላል መጨረሻ ኤንዲንጉ ላይ ለምሳሌ እንደዚህ ብታደርጊው አላመንኩም በቃ ማለት አላመንኩም የዛን ሰዓት ላይ መስበር ይችል ነበር ሰርሽ አሁን የጽፍ ነው እንዴ አሁን ምንድነው እኔ ኮም ይገርመኝ ዝም ብላችሁ የመጣችሁ እንደዚህ ቢ ላይ ኖሮ እሰበር ነበር በቃ አልችልም ማለት ነው መስራት ይቻላል መስራት ትችያለሽ ነው ያለኝና ኢቭን ከዛ የበለጠ የሰጠኝ ነገር እንደ ትልቅ ሰው እንደምችል ሰው ምናምንና በዚህ አጋጣሚ ሰርሽዬ በጣም ነው ማመሰግነው በጣም በልጅነቴ አክብረህኝ ይቻላል የሚለው መንፈስ ውስጤ ላይ ስላሳደርክ ስላልሰበርከኝ አመሰግናለሁና ይሄ ነው የመጀመሪያ ስገባ በዚህ ነው የገባሁት ከዛ በኋላ ኢቭን አሁን የሁለተኛው አባ መሸበከንቱ መጽሐፍ ሳዘጋጅ ይሄኛው ተጽኖ አለው ነው ያገባሽ እንደምችል መጀመሪያ ኦሬዲ እንትን ብያለሁ ተነግሮኛል እና ከዛ ከወጣ በኋላም ማሳየው ታየው በጣም ነው ደስ ያለው አልተበቀም ከተገናኘን ኦልሞስት 15 አመት 16ኛ አመት የመጨረሻ አካባቢ ላይ ነው አባ መሸነ ያዘጋጀውትኝና ራሱ ይተገርሙት ነበር አዎ ይገርሙ ኢቭን ፊልም ሰራ የጋንጭ ትንሽ ለአሁን ሲያገኘኝ እንደዛ ነው የሚለው ያቀው ነበር ስቴፑን
እና የመጀመሪያ ስገባ እንደዚህ ነበር የገባሁት። ከዛ በኋላ ስለሌሎች ስራዎችም እናውራ። እሺ የተጣን ከዛ በኋላ ለመሰልሽ ጠየቅኩሽ። እኔ ኤማንዳ ላይ ነው እኔ አንቺን ያወቅኩሽ እና በጣም ነበር ያደነኩሽ የእውነት እና በጣም ጎበዝ ነሽ ብዬ ነው በቃ የወጣሁት። ይሄ ማን እንደ መጀመሪያ ከፊልሙ በፊት አንድ ጓደኛ የነገረችኝ ሴት ነች እንደዚህ ጻፈችው ምናምን ምናምን ብላ ባዩሽ ትባላለች ብላ ነገረችኝ እና ገብተናየ ማለት ነው አለም ሲኒማ። በጣም ነው ያደነኩሽ እና የራስሽ የሆኑን ዳይሬክተሮች የሰራሽባቸውን ነገሮች በዛው ባቃቸው ወይ የጻፍኩት። አዎ መጀመሪያ ስገባ ያው በጽሁፍ ነው እኔ ከትወናው ራሱ በጣም የጽሁፍ እንትን ነበርኩኝ እና በጣም በልጅነቴ ምናምን ለሊት ተነስቼ ምናምን እጽፍ ነበረ። ራሴ በጻፍኳቸው ገጸ ባህሪዎች ራሴ አለቅስ ነበር፣ ራሴን ያሙኝ ነበር። እና ከትወናው ቀድሜ ወደ ጽሁፉ ነው የገባሁት እና የጽሁፍ ነገር ትንሽ አመም ነገር ያደርገኛል። እና የመጀመሪያ ስራዬን ከዛ መጽሐፍ በኋላ የሰራሁትኝ ፑሽኪን አዳራሽ ነው የታየው። ተማሪ ሆኜ 9ኛ ክፍል ተማሪ ሆኜ ነው። ስጦታ የሚል ቲያትር ነው። ቲያትር ልምድ የለኝም። ባይዘ ብዙ ነገር ስጀምር ልምድ ምንም አልነበረኝ፣ አይቼ እንኳን አላውቅም። እና ስጦታ ያለ ቲያትር ነው። ራክማኖቭ እሁድ እሁድ የሚሰጥ ኮርስ ነበረ ከትምህርቴ ጋር፣ ቅዳሜ እና እሁድ ስለምንትን ስለማይል እሱን ኮርስ እየሄድኩኝ ወስድ ነበረ። ከዛ አብረውኝ የሚማሩ ስንታየው ግርማ ይባላል የስጦታ ዳይሬክተር። ከዛ እሱን ፊልም አድርገ ነው የእሱን ፊልም ዳይሬክተር እሱ ነበረ። እዛም የሚሰሩ ጓደኞች የነበሩ አንድ ላይ ነበር። ልክ እሱን ቲያትር ፑሽኪን አዳራሽ ተከራይቼ አሳየ ነው። እንደውም አጋጣሚ ከቤት ነው ብዙ ነገር የወሰድኩት፣ ሶፋውን ቲያትር ላይ መድረክ ላይ የሚያስፈልጉ ነገሮች አሉ፣ ከቤቴ እቃ ነው ጭኜ የሄድኩት። እና እሱን ቲያትር አሳየን የመጀመሪያ ጊዜ። እና በጣም ልምድ ካለመኖሩ የተነሳ እናቴ ታማ ነበር የሚሰራው ዛሬ። እና መብራት ጠፍቶ እናቴ ታማ እያስታመምኳት ምናምን እና ልክ ሳንገባ ድንገት መብራቱን ያበሩታል ማለት ታማ የሄደ የተራመደች ስቴጅ ላይ ማለት ነው። በጣም ነው የሚያስቀኝ አጋጣሚ። ከዛ በኋላ ሁለተኛ ስራ ምንድን ነው ራሱን ቲያትሩን ቲንክ እሱ አስራ ክፍል ነበርኩኝ ፊልም አደረገ ነው አይነጋም ወይ። አሁን በስራ ደረጃ በመፈተን በጣም የተፈተንኩበት የመጀመሪያ ስራ አይነጋም ወይ ነው። እኔ ጽሁፉን በጣም ነው የምወደው፣ የራሴ ጽሁፍ ስለሆነ አይደለ ሀወቲ ጽሁፉን በጣም ነው የምወደው እና መስራት ፈልግ ነበረ። እንዳልኩሽ ነው ያው ስትገቢ ያሉትን ነገሮች እዚህ ስራ ላይ እናውቃቸዋለን። በተለይ ሴት ስትሆኝ፣ በተለይ ልጅ ስትሆኝ በጣም ቻሌንጅ አለው እና እንትን አልነበረም ግጥር ግጥ አድርገሽ የምታልፊው ነገር አልጋባ አልጋ የሆነ ነገር አልነበረም ወይ የሆነ ነገርሽን መክፈል አለብሽ ምናምን ነገር እና ለዛ ደግሞ እኔ በጣም እልህኛ ነበርኩኝ እና እልሄ ምንድን ነው ዋጋ አላስከፈለኝም ወይ? አስከፍሎኛል ዋጋ። ትንሽ ብረጋጋ ጥሩ ነበር ወይ? አንደኛ ልጅነቱም አለ። የመጀመሪያ ስራዬም ፕሮዲውሰር ነበርኩ። እናቴ ማለት ያው ታውቂያለሽ፣ ምን ብዬ እንደማመሰግናት ምን ብዬ እንደምጠራት ሁላ ቃላት የለኝም ስለምናወራው። እናቴ ነበረች እና ፕሮዲውስ እንዳደረግ ያደረገች 17 ዓመት ነው ፕሮዲውስ አደረግ። ፊልም አላውቅም ምን ተቀርጾ እንደሚያውቅ ክሊፕም ሲቀረጽ አይቼ አላውቅም ምንም ነገር። የትንሽ ደቂቃ የምንላት ለምሳሌ ክሊፕ ቀረጻ ነው ማለት እዛ ላይ እንኳን ሄጄ አላውቅም። ግን እልህ ነበረብኝ። ስራ ውስጥ በጣም መግባት እፈልጋለሁ መስራት አለብኝ ብዬ ስነሳ እና የመጀመሪያ የተፈተንኩበት ስራ ነው። መሀል ላይ ኤዲተር አስቸገረኝ። ምንም ነገር አላውቅም ነው ሐኪም ቤት ሄጄ የእንትን መድኃኒት ውጥ ነበረ። በቃ ቤት ስገባ በጣም ስትረስ አበዛውባቸው። ትምህርት ያለ ከዛ እዚህ ስራ አለ የዚህኛው ስራ ፍላጎቴ ደግሞ ይሄ እንዳልኩሽ ነው። በቃ ይሄ ማትቆጣጠሪው አይነት ነገር የሱስ ነው። በቃ ምንም የሚይዘው ነገር አልነበረም። ያንም ነገር ስለሚያውቁ ነው ቤተሰብ ፋሚሊዎች ሁሉም ነው የሚያግዙኝ የነበረው እና ቤት ስገባ ሁሌ እየከፋኝ እያለቀስኩ ወይ የሆነ ነገር ይቀርብኛል ወይ የሆነ ሰው ይቀርብኛል እየቀረጽኩኝ። በድሮ ሰዓት ደግሞ አክሰሱም የለሽም። ሳንቲምም ቢኖርሽ ትንሽ ነገር ነው የሚኖርሽ። እና ዛሬ ቀረጻ ወጥተሽ የሆነ ሰው ሲቀርና ስትመለሽ መቋቋም አልችልም ነበር። ዲሲፕሊን ሊኖራቸው አይችልም። ከኔ አቅም በላይ ነገር ሆነብኝ በሰዓቱ። በጣም አለቅስ ነበር፣ ይከፋኝ ነበረ። ከዛ ፋይናል የሆነ ሳለ ከተቀርጾ ያ ሁሉ ነገር ካለቀ በኋላ ደግሞ በዚህ አጋጣሚ ስንታየው ግርማ በጣም ነው የማመሰግነው። ከዛ በኋላ ስራዎችም አልሰራንም፣ ግን በዛ ስራ ላይ በጣም በቃ እንደ ራሱ ስራ ልክ እንደኔ ማልቀስ እስከሚቀረው ድረስ የሰራው እና በጣም ነው የማመሰግነው። ከዛ በኋላ አስቸገረን ኤዲተር
አንድ ጓደኛ ያገናኘን ኤዲተር ነበር አስቸገረና ሚኒ ዲቪ ነበር በሚኒ ዲቪ ነበር መንቀርጽ ይዛኔ አዋ ተነስተን ቅርብ ነበር ስቱዲዮ በጣም ሩቅ ካራቆሪ ወደዛ ጋባ ማለት ነው እኔ ደግሞ መገናኛ ነኝ 12 ሰዓት ተነስቼ ወደዛ ነው የምንሄደው ከዛ ጭራሽ እንደዛ ሆኖ የሆነ ሚኒ ዲቪውን ይዘውና ውሃ ውስጥ ለምከተው እና ምን ይሆነ አሁን ደዚ እንደቀላል እንደማወራው አንደበረ በጣም ከፋ ነበርና አቃተኝ ይሄንን መቻል ትምርቴ እንደዚህ ብዙ ነገሩንና በስ ጋባ አትሊስት የሳኩንተኛ ሀኪም ቤት ሄጄ ወለ መድኃኒት ሰጠኝ እያወራዋቸው እና ምን ነበር ሶፋ ላይ የምተኛው በቃ መተኛት ሁሉ እስከማልችል ድረስ ሆኜ ማለት ነውና የመጀመሪያ ስራዬ በፊልም ደረጃ ወደ ሲኒማ የመጣውበት አይነጋም ወይ የሚለው ስራዬ ነው እዛ አንድ አሁን በሆቴል ለም ሰለሞን የሚባል ጓደኛዬ ነበር ቀረጻ እየቀረጹ ከገብሬ ጋር አገናኘኝ ኤዲቲንግ በጣም ብዙ ነገር አገዘን እሱ ሙያው ላይ ቀድሞም የነበረ ሰው ስለነበረ ኤዲቲንጉን ማስተካከለ ኔክስት ስራችን እሱ ዳይሬክተር ነበር አሁን የቀድም የጠራሹ ኤማንዳን ወደው ፊልም ነው እሱ ዳይሬክተር ነበር የኔ ጽሁፍ ነበር ከዛ በኋላ የበተሳካው ኔታ ኤማንዳን ሰራን አይ ቲንክ ብዙ ሰው ወዶታል መሰለኝ ከዛ በኋላ ወላፈን መጣ ከዛ በኋላ በመሃል ብዙ ፊልሞች ነበሩ የሌላ ሰው ካስት ብቻ ሆነሽ ማለት ነው ካስት ፕሮዲውስ ምናረጋቸው ከካስቲንግ ውጪ አልዩ ፊልም ፕሮዳክሽን ፕሮዲውስ ያረጋቸው ብዙ ጣራ ሚሊየን የጎደለኝ ብዙ ፊልሞች ነበሩ ከዛ ውጪ ደግሞ ሰዎች ጋር የሚሄድኩኝ ፊልሞችን መስራት ጀመርኩኝ ከዛ በተከታታይ ድራማ ረጅም ጊዜ 4 አመታትን ያህል ሰው ዘንድ የቀረበ ድርጅታችንም ረጅም ጊዜ ፕሮዲውስ ያደረገው ድራማ አየር ላይ ቆየ በኢስ ነበር የሚታየው ወላፈን ድራማ ነበር የመጨረሻ ዳይሬክቲንግሽ ወላፈን ላይ ትንሽ ነች ያልሻት አንቺ እሷን ነው አንቺ ታስታውሽ እንዳልኩሽ አሁን ዳይሬክቲንግ በጣም ብዙ የሰራሁበት ስራ አይደለም ሞር አክቲንግ እኔ ስለማደንቅሽ እኮ ነው እና በጣም ማሳነስ ፈልገሻል በጣም እና እኔ ደግሞ እንድታወሩ ፈልጋለሁ አዎ ከዛ በኋላ ዳይሬክቲንግ በዳይሬክቲንግ ደረጃ ሰራሁት የሙዚቃ ቪዲዮ ክሊፕ እሱን ልልሽ ፈልጌ ምክንያቱም በጣም ጎበዝ ነሽ የእውነት የእውነት በጣም ነው ገረመኝ በክሊፕ አይቼሽ አላቅም ልትዘዩ እንዳትዘዩ ነው እኮ ወደዛ ለምጣለሽ ወደዛ የገፋሽ እና አሁን ስትጽፈው አቅ ነበር ስቶሪው ነው ያንዳንዱን ነገር ስትጨነቂበት አቀዋለሁ ብቻ ታሪኩ ስክሪፕቱን ዳይሬክቲንግ ለማድረግ ቅድመ ዝግጅትሽም ማለት ነው ግን ልፋትሽን ምናምን እያወቅኩኝ ክሊፕ ሆኖ ሳየው ደግሞ በጣም ነው ገረመኝ ኡነት በጣም ኡነት በጣም ላደንቅሽ ፈልጋለሁ በዚህ አጋጣሚ አመሰግናለሁ ፍቅርዬ አሱ ነው ዳይሬክቲንግ እንዳልኩሽ ነው ማለት ያ ዳይሬክቲንግ ኮርስ አልወሰድኩም እንደምታውቀው የፊልም ትምህርት ቤትም ብዙ የለም ኢትዮጵያ ውስጥ ግን በልምድ አሁን ብዙ ስራ ስትሰሪ የምታያቸው ነገሮች አሉና ትንሽ ይያልኩሽ ባልቀደም ወላፈል ላይ ጀመርኩኝ ከዛ ሌሎች ነገሮች ላይ ትንሽ ዳይሬክት ማድረግ ነበር ከዛ ግን እንደቀላልንም ስሰራ እንዳልኩሽ ነው እንደቀላል የሚለው ሙዚቃ ወደዋለሁ አይዲያውን ወደዋለሁ ሐሳቡን ወደዋለሁና ስሰራው የጃኪ ጎሲ ከባላምባራስ አልበሙ ላይ ነው እና ስንሰራው እሱንም በዚህ አጋጣሚ ማመስገን ፈልጋለሁ ለኔ በቃ ሙሉ ነፃነቱን ሰጥቶኝ ነው የሰራውትኝ እንደራሴ ነው የሰራውት ለዛም ነው ቆንጆ የሆነ መስለኝ ለባለሙያ አንድ ነገር ስትሰጪ አምነሽ ስትሰጪ አሪፍ ይሆናልና ሄርሞን በጣም ማደንቀው ሲኒማቶግራፈር ነው አታደንቂ በጣም ባንቺ ነው መጀመሪያ ከዛ በኋላ ነው በደንብ አሐለካይ ልጅ ይያልኩ የመጣው እኔ አማረኝ ሚል ሙቪ ነበርና እዛ ስሰራ ነው ማቀው ሄርሞንን በጣም የሚገርም ሲኒማቶግራፈር ነው በጣም ነው የምወደው ጎበዝ ነው ለስራው በጣም ለድግት ነው ቤቲ ሞዴሏ እዛ ላይ የሰራችው እስኪገርመኝ ድረስ ሪስፔክቷ ምኗ በጣም እስኪገርመኝ ድረስ ነው የሰራችው እና እዛ ስራ ላይ በጣም ትንሽ ይመስላል ግን ብዙ ነው የለፋ ነው ታውቂዋለሽ እንዴት ለዛ ነው በደንብ ነው ለፍተን የሰራ ነው እንደ ክሊፕ አንነበረም ዝግጅትሽ ለዛ ነው ማለት ክሊፕ ሲሰራ ሌሎች ሰዎች ሲሰሩ ነው ክሊፕ ላይ ተሳትፌ ባላቅም አቀዋለሁ ግን ፊልም ላይ ነው እንጂ የድረስ ድረስ ነው ሁሉም ሳይሆን በአብዛኛው ግን አንቺ እንደ ፊልም ነበር ተጠበሽ እያንዳንዷን ነገር አዎ በጣም ጥንቃቄ ለማድረግ እንትን ብያለሁ አዎ ምን አይነት ምንድነው ብዬ ሳየው ግን የምርም በደንብ ነው ሰራሽው በቃ ይገባዋል ቴንክ ዩ ፍቅር የጠጣሽ እሺ እስቲ ወላፈን ነበር የመጀመሪያ ስራሽ ከዛ በኋላ ብዙ ስራዎች ሰርተሻል በተለየ ደረጃ የምትወጃት ካራክተር ወይ ከሌላው ካራክተር ጭኛዋ ለየት ያለች ነች ብለሽ የምታነሹ እኔ እድለኛ ነኝ ሁሉም የተለያየ ነው እንተናቸው ገጸባህሪያቸው ሁሉም ግን
ከወላፈን ቀጥሎ ባንዳፍን ነው የሰራሁት። ባንዳፍን በቃ ያቺን ማስቲካ ነው ምን የምትባለው ተቆላምጠው ሲጠሯትና በጣም ነው ሞዳት ሷን ካራክተር በጣም አሪፍ አርግሽ ነው ደሞ ይሰራሽው። አዎ በጣም ለምንድነው ይሄ የሴት ረዳቶች አሉ አይደል ታክሲ ላይ ረዳት ወያላ እንደምንለውና ሆኝ አይች ስናይ ራሱ በጣም ትንሽ ነው ምናየው ሴቶች ብዙ አይደሉ ወንድ ነው የሚበዛውና ሴት ወያላ እንዴት እንደምትሆን በቃ ማየት ነበርብኝና ሰርቻለሁ ተጫውቻለሁ ወይ ማምጥቻለሁ ብዬ አስባለሁና በጣም ነው ሞዳት ሷ። አዎ በደንብ ነው የሰራሽው። እንደገና ደግሞ ሌላም እኔ የሚያስቀኝና በደንብ ነው የሰራሽው ብዬ ማስበው የገጠር ካራክተር ሰጥቶሽ የከተማ በጣም ብዙ ሰው ሶሻል ሚዲያ ላይ ይቀባበለው ነበር እሱ ነገር። በጣም ነው ብዙ ሰው የሚወደው። አዳነሽ ትባላለች እሷ ደግሞ ገጠር የገጠር ሴት ሆና ዘመነኛ መሆንን የምትፈልግ 7 ባል አግብታለች እና ሁሉም ይፈቷታል እና ምን ብላ ማሰብ ጀመረች እኔ ስለማልኳኳል ነው ብላ ምታስብ ካራክተር ነው በጣም ምታስቀው። እሱንም በጣም ነው ይሰራሽ። ወይ ወደዋለሁ እሱን። እስቲ ደሞ ከስራ እንውጣና ትንሽ እንትን ብለን እንመለሳለን። ያንቺ ጀግኖች እም ያንቺ ጀግና የኔ ጀግና በቅርብ ከማቀው ነው ወይስ ሚዲያ ላይ ካለ ሰው? አይ የኔ ይሄ አንቺ በቃ ይሄ የኔ ጀግናዬ ነው ብለሽ ምትዩ ምጣሪውን በጀግነት ታስቀምጪ ምትንም አንድ ብቻ አይደለማ ለጀግና በጣም ብዙ ድል ሰጣለው ይኑር እንጂ መጥራት ብዙ አሉ እኮ ግን ሶስት ይሁንልኝ ደስ ይለኛል። ያኔ የሁሉ ጊዜም ጀግና አጼ ምኒልክ ናቸው በመጀመሪያ ደስ ይለኛል። የሁለተኛ ጀግናዬ አበበች ጎበና በጣም ነው ወዳቸው በቃ በጣም ምክንያቱም እንደነው እኔ አውቶቢስ ተራ ልጅ ነኝ። ያበበሽ ጎበና ይሄ የርዳታ ድርጅቱ ያለው ጫው በረንዳ ነው እና ለኛ ሰፈር ቅርብ ነው ሁላችንም ማለት ይቻላል እኛ አካባቢ ያሉ ልጆች በእኔ እድሜ ያሉ ከኔ በታችም ያሉ በአብዛኛው ይደጎም ነበር። አበበሽ ጎበና ካንድ ፋሚሊ አንድ ልጅ ወይ ሁለት ልጅ ይመረጥና ይደጎም ነበርና በጣም ይገርመኛል የደግነታቸው ጥግ አግኝቻቸው አቃለው ባካል እና ፎቶ ባለመነሳቴ በጣም ነው የሚቆጨኝ። ሄድ ነበር እነሱ ግቢ እዛ የርዳታ ድርጅቱ ሄድ ነበር አያቸዋለሁ ሁሌ ግን እየገረሙኝ ነው ያደኩት። በቃ ይገርመኛል እንጂ ፎቶ ምናምን ሲጀመር ፎቶ ስልክም የለንም በዚህ የለኝም ፎቶ መነሳት አይደለም አሁን በጣም እንወደውን ሰው ስናይ ወይ ፌመስ ሰው ስናይ ፎቶ አብረን እንነሳለን። ይዛኔ ያው እንደዛ ዝም ብዬ ያደነቅኳቸው ነው የኖርኩትና በጣም ነው ወዳቸው አበበሽ ጎበና ዶክተር አበበሽ ጎበና። ሶስተኛ ጀግናይ አበበ ቢቅላን በጣም ነው ወዳቸው በጣም ነው ወዳቸው በቃ የእውነት ይገርመኛል። አበበ ቢቅላ በባዶ እግሩ ሮጦ በጣም ብዙዎቻችን ይሄንን ነው እየሰማን ያደግነው ግን በጣም ብዙ እሱ ጀግንነቶች አሉት። መሮጥ ካቆመ በኋላ በስፖርቱ በተለያዩ ስፖርቶች መወዳደር አላቆመም ነበር የህሊና ጽናት ይሄን ለኔ ጀግንነት ነው። ሮጦ ማሸነፍ ወይ የሆነ ነገር ላይ እንትም ማለት ሳይሆን ጀግነት ራስን ማሸነፍ በራስ ራስን የሆነ ነገር ሆኛለሁ ብሎ ተሰብሮ አለመቅረት በጣም ለኔ ጀግንነት ነው። እና በቃ እንጃ በቢቅላ በጣም ወደዋለሁ። ብዙ ጀግኖች አሉ ለኔ ግን ይሄ በቃ ከላይ ያሉትን ጀግኖች ነው እሺ ፍቅር ይተመልሰኝ ተስማማ ጃላክም ጀግኖቼ ምትወጃቸው ይመስለኛል በጣም እስቲ ደሞ ወደ ገጠመኝ ነው እሺ አንዳንድ ገጠመች በስራ ማጋጣሚ ከስራዎችም አሉን ብዙ አጋጣሚዎች አይደል አዎ በጣም መጥፎም ጥሩም አዎ መጥፎም ጥሩም አጋጣሚ አለ እስቲ ከጥሩ ጀምር ከሚያስቁት አንዴ የት ሄድ ነበር እሱ እንድታወሪ ፈልጌ የትኛው ነው በጣም ብዙ ናቸው ሳሚነሽ ሄድን ያቺ ሴትዮ ሌባዋ ላይ አሯሯጠችን እሷ ሴትዮ ባገኛት አሁን በደንብ ደስ ይለኛል ማስረዳት አሳዝናኛለች ታውቂያለሽ እስካሁን አይ አሁን እስካሁን ይገባል ግን ያው ላይገባት ይችላል እንዴማ ተናዳለች እኮ ምንድነው የሆነው መሰለሽ ገዳም እየሄድን ነበር ተዝካለሽና
መሃል ላይ ወርደን ምግብ ቁርስ ነገር በልተን እንሄድበት ቦታ ላይ ወረድን ማለት ነው። ከዛ ምግብ በላን ከፈልን እና ልክ መኪና ውስጥ ልንገባ አውቶቡስ ነበር ይሄ የጉዞ አለው አይደለ እንደሱ ልንገባ ስንል ሩጣን ያዘች እቺ ልጅ በቀደም እንቁላል ፍርፍርና ምንድነው ነገር በልታ ሳትከፍለኝ ሄዳለች ያዙልኝ ብላ ይዛኝ ጮኸች በቃ። እና እኔ ጭራሽ የመጀመሪያዬ ነበር ሰሚነሽ ሲሄድ ከዛ አረን ያደረለሁም ከዛ አስረዷት አቃታለሁ በቃ ፊቷን አቀዋለሁ ብላጨዋት ከዛ አስረዷት አይ እሷ ፊልም ላይ ምንም በቃ መስማት አልፈለገች ብሩን ሰጠዋት ብቻ ብሩን ሰጠዋት ከዛ ቆይታ አይ ሌባ ምናምን ትለኛለች ከዛ ቆይታ ቡናም ጨምራለች ብላ መልሳ መቼም ነው ማረሳው እና በጣም ያዝናናች ቴሌቪዥን ላይ ምናምን አይታሽ ታቃለች እና መሰላት የት እንደማቃ በልተህ ሰዓት ከፌ ሄድሽ ነው በጣም እኔ ደግሞ ስለማቃው እንትኑን አንቺ እየሳቅሽ ነበር አላዘንሽ ልጅ እኮ መጀመሪያ ደንግጫለሁ የእውነት ምን ሆና ነው እኔ የሚመስል ሰው ምን አርጓት ነው ግን እሷ ራሴን ነው በቃ እሷ የሚመስል ሰው አይደለም ያለችው ቡናም ጨምራለች ደግሞ በጣም ያስቀ ቆይታ ተመልሳ መጣ ማለት ነው ሌላ አንድ ልጨምርልሽ ማረሳው ማለት ነው ያስቀኝ እሱ እንደውም ገና ተጀምሮ በጣም ብዙም አልሄደም ድራማውና በላዳ ከቤቴ ልደታ ሄጄ በላዳ ነበር ከዛ ሰውየው አየኝና ነጠላ ለብሼ ነበር እና አየኝ ከኋላ ነው የተቀመጠው በስፖኪ አየኝ ከዛ ድጋሚ አየኝና አንቺ ቤዛነሽ አለኝ ወላፈለም ሰሪ ቤዛነሽ ምናም ሲል አው ወይኔ ደስ ሲል ሚስቴ አለ በጣም ነው የምትወድሽ እና ትዝከ ቤዛ ደግሞ ከአረብ ሀገር የመጣች ካራክተር ነች እና በጣም ብዙ አረብ ሀገር ያሉ ሴቶች ይወዷታል በዚህ አጋጣሚ አረብ ሀገር ያሉ እህቶቼ እንዴት ፍቅሬ አክብሮቴ በጣም ብዙ ነው ለነሱ ሲጀመር የመጀመሪያ አድናቂዎቼ የሚወዱኝ እነሱ ናቸው አረብ ሀገር ያሉ እህቶቼ በጣም ነው የምወዳቸው ምክንያቱም ሁሉም በአብዛኛው ማለት ይችላል 80% ለነሱ ሳይው ለቤተሰቦቻቸው የሚኖሩት በአብዛኛው ከብዙዎቹ ጋር እናወራለን እና ብቻ ይሄ ከአረብ ሀገር ነው የመጣችው ሚስቴ እና በጣም ነው የምትወድሽ በቃ ብሶታችን ነው የምትነገረችልን ችግራችን ነው የምታወራው ትላለች ልክ አንቺ ስትመጪ በቃ በጣም ነው የምትወድሽ ምናምንና ሰርፕራይዝ ላርጋት ምናምን አለኝ ማለት ነው ከዛ ደወለላት ላውድ ነው በቃ እንዴት ደስ እንደሚላት ምናምን ይለኛል ደወለና እንዴት ነሽማ ምናምን አላት ወይ ምናምን በጣም ላስደስትሽ ነው ሰርፕራይዝ አለኝ ምናምን ምንድነው በቃ በጣም ተወጃት ልጅ አጠገቤ ነሽ ምናምን ማናት ከዛ እንያዋሪያት አለኝ ማለት ነው ከዛ ቤዛ ከዛ ሄሎ አቤት ይቅርታ እንዴት ነሽ እኔ እህት ንግስት እባላለሁ ማነሽ ንግስት ምናምን አለች ቤዛ በያት ይለኛል ወላፈን ድራማ ታያለሽ አዎ አያለሁ ቤዛ እሺ እና ምንድነው የተገናኝታችሁ ነው ብትለኝ እንዳድህ ነው ያስቀዩልኝ አይ ምን ልበላት አይ እኮ እየተገናኝታችሁ ነው ስጪው እስቲ ስልኩን ነው እጅ ደንግጦ ይኸውልሽ ምንም አትሰማውም ላውዱን አጠፋውና እሺ ይቅርታ ብሉ ልጁ እና እንደዚህ ማለት አለ ልጅቷ እኮ ጠልታኝ ምናምን አይደለም አንደርስታንድ አድርጊያታለሁ ግን ከዛ በኋላ እስከ ቤቴ ድረስ አላወራንም ተዘጋጋ አድፋራ አለማጋጨቱ